አሰላሙ አለይኩም ወረህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ ውድና የተከበራችሁም የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? እነሆ ዛሬም እንደተለመደው ለምሽቱ ይሆናሉ ያልናቸውን መረጃዎቻችንን ይዘንላችሁ ተከስተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። አህመዲን በግል ሊወዳደር እንደሆነ ከሰማን ጊዜ ጀምሮም አንዳንድ ወገኖች እነ ጁሃር ታስረው እንዴት ወዳደራለው አለ በሚል ቅሬታቸውን እያሰሙ ነው። አህመዲን በዚህ ምርጫ ተወዳደረ ማለት እነ ጁሃርና ሐምዛን ጨምሮ መታሰራቸው ትክክል ነው ይላል አይደለም። አህመዲን ወንድሞቹ እንዲፈቱ በውስጥ ብዙ ጥሯል። ወዳጅነትን ለማትረፍ ብሎ የግድ በአደባባይ መናገር አይጠበቅበትም። ሲቀጥል እዚህ ላይ አንድ ሊታወቅ የሚገባው ነገር ብልጽግና እየገደለም እያሰረም ቢሆን ለጊዜው ስልጣኑ በቁጥጥሩ ስር ነው። ሲቀጥል ምርጫው የጨረባም ይሁን የጨረፋ ብልጽግና ምርጫውን ሊያደርግ ቀን ቆርጧል። እኛ ደግሞ የግድ መሳተፍ አለብን። ምክንያቱም አሁን ላይ ምርጫ አይደረግ፣ ብዙ መስተካከል ያለባቸው ነገሮች አሉ ብለን ምርጫውን ማስቀረት አንችልም። በቃ መሳተፍ አለብን። ሁሌ ስናለቅስ አንኖርም። መሀል ገብተን ነጥብ እንጋራለን። በመጨረሻም በዝነኛው ፖለቲከኛ ንግግሬን ቋጫለሁ። ዳር ቆሞ ማለቃቀስ ብቻ ለድል አያበቃም። መሀል ሜዳ ሆኖ እየተከላከሉ ማጥቃት፣ በተጨማሪም ከጨዋታው 3 ነጥቧን ይዘን መውጣት አለብን። የፖለቲካ ሳይንቲስቱ በአንድ ወቅት የተናገረው። ወደ ዕለቱ መረጃ ስንሸጋገር ከኢዜማው አንዱዓለም አራጌ ጋር በአንድ የምርጫ ጣቢያ ይወዳደራሉ የተባሉት ዳንኤል ክብረት የምርጫ ጣቢያ መቀየራቸው ተነገረም። ከኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ምክትል መሪ አንዱዓለም አራጌ ጋር በአዲስ አበባ በአንድ የምርጫ ጣቢያ ለህዝብ ለተወካዮች ምክር ቤት መቀመጫ በግላቸው ለመወዳደር በምርጫ ወረዳ 12/13 ተመዝግበው ነበር የተባሉት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ መዋዘ ጥበባት ዳንኤል ክብረት የምርጫ ወረዳቸውን መቀየራቸው ተነግሯል። መዋዝ ጥበባት የምርጫ ጣቢያውን ለመቀየራቸው አቶ አንዱዓለም በኢትዮጵያ የዴሞክራሲ ስርዓት እንዲገነባ ዋጋ የከፈሉ ሰው ናቸው የሚል ምክንያት ማቅረባቸው ነው የተሰማው። በዚህም መዋዝ ጥበባት ዳንኤል ክብረት ወደ ምርጫ ወረዳ 28 ቀይረዋል ተብሏል። መዋዝ ጥበባት ዳንኤል ክብረት በምን መንገድ የምርጫ ጣቢያ እንደቀየሩ ግን የተነገረ ነገር የለም። መዋዝ ጥበባት ዳንኤል ክብረትና አንዱዓለም አራጌ ቀድመው የተመዘገቡበት የአዲስ አበባ የምርጫ ወረዳ 12ና 13 ከብልጽግና የውሃና መስኖ ሚኒስትሩ ዶክተር ስለሺ በቀለ እንደሚወዳደሩበትም እየተነገረ ይገኛል። በሌላ የምርጫ ዜናችን የአብን ከፍተኛ አመራሮች ምርጫ የሚወዳደሩባቸው አካባቢዎች ታወቁም። የአማራ ብሔራዊ ንቅናቄ ወይም አብን ከፍተኛ አመራሮች በመጪው ግንቦት ወር በሚካሄደው ምርጫ የሚወዳደሩባቸው አካባቢዎች ታውቀዋል። በዚህም መሰረት የፓርቲው ሊቀመንበር አቶ በለጠ ሞላም በትውልድ ቦታቸው ራያ ቆቦ አካባቢ ለሕዝብ ተወካዮች ምክር ቤት ይወዳደራሉ የተባለ ሲሆን ምክትላቸው አቶ ዩሱፍ ኢብራሂም ደሴ ላይ እንደሚወዳደሩ ታውቋል። በተጨማሪም የአብን ሕዝብ ግንኙነት ኃላፊ አቶ ጣሂር መሐመድ በጎንደር እንፍራዘ፣ እንዲሁም የአብን የፖለቲካ ዘርፍ ኃላፊ የሆኑት አቶ ክርስቲያን ታደለም በጎጃም ፍኖተ ሰላም ለሕዝብ ተወካዮች ምክር ቤት ለመወዳደር በእጩነት ይቀርባሉ። በሌላ በኩል የቀድሞ የአማራ ብሔራዊ ንቅናቄ ሊቀመንበር ዶክተር ደሳለኝ ጫኔ በባህር ዳር ከተማ ለህዝብ ተወካዮች ምክር ቤት ተወዳዳሪ ሆነው እንደሚቀርቡ ነው የተነገረው። በሌላ መረጃም በመተከል ዞን ባለፈው ሳምንት 26 ሰዎች በመንግስት ጸጥታ አስከባሪዎች መገደላቸውን የአይን እማኞች ተናገሩ።
የክልሉ ፖሊስ ኮሚሽነር የተባለውን ግድያ አስተባብለዋል። በቤኒሻንጉል ጉሙዝ መተከል ዞን ድባጤ ወረዳ አልባሳ ቀበሌ ውስጥ 26 የጉሙዝ ተወላጆች በመንግስት ጸጥታ አስከባሪዎች መገደላቸውን የዓይን እማኞች ለቪኦኤ ሲናገሩ ተደምጠዋል። አቶ ንጉሴ ፈይሳ የተባሉት የዓይን እማኝ ግድያው የተፈጸመው የካቲት 19 ቅዳሜ ሌሊት ለእሁድ አጥቢያ መሆኑን የተናገሩ ሲሆን ግድያውን የፈጸሙት የመከላከያ አባላት መሆናቸውን በተሽከርካሪያቸው መለየታቸውን ገልጸዋል። ከሟቾቹ መካከል 8 ሴቶች መሆናቸውን ያመለከቱት የዓይን እማኙም ከተገደሉት መካከል 7 የሚሆኑት በእድሜ አንጋፋ ሰዎች መሆናቸውንም ጠቁመዋል። በተመሳሳይ አቶ ሀብታሙ አምሳሉ የተባሉ የዓይን እማኝ በድባጤ ወረዳ አልባሳ ቀበሌ ያጎታቸው ልጅ በመከላከያ መገደሉን ተናግረዋል። ጉዳዩን በተመለከተ የክልሉ ፖሊስ ኮሚሽነር አብዱል አዚዝ መሐመድ የመንግስት ጸጥታ አስከባሪዎች የተባለውን ግድያ ለመፈጸማቸውን በማስተባበሉ ጉዳዩን የማህበራዊ ሚዲያ ወሬ ነው ብለውታል። ኮሚሽነሩ መንግስት በተባለው ቀበሌ ባይሆንም የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ በሚባሉ ታጣቂዎች ላይ ህግ የማስከበር እርምጃ እየወሰደ መሆኑን ግን ገልጸዋል። በዚህ ዙሪያ የድባጤ ወረዳ አስተዳዳሪ አቶ ሙሉ አለም ማቆያ በበኩላቸው ጉዳዩ ይመለከተዋል ወዳሉት የማዘዣ ማዕከል አስተባባሪ እንዳመሩት የተናገሩ ቢሆንም የማዘዣው ማዕከል አስተባባሪ ሌተናል ጀነራል አስራት ዴኔሮ ምላሽ አልሰጡም ተብሏል። በተያያዘ መረጃም ሱዳን በቤኒሻንጉል ጉሙዝ መተከል ዞን በተነሱ ግጭቶች እጇ እንደሌለበት የሱዳን ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መንሱር ቦላድ ነግሮኛል ብሎ አልአይን ኒውስ ዘግቧል። የሱዳን ማስተባበያ የመጣው የህዝብ ተወካዮች ምክር ቤት ኢትዮጵያ ውስጥ በነበሩ ግጭቶች የሱዳንና ግብጽ ድጋፍ እንዳለበት ማረጋገጡን ትናንት መግለጹን ተከትሎ መሆኑን ያመለከተው ሚዲያው በሱዳን ድንበር ላይ ታጣቂዎችን እየማሰልጠንና ህገወጥ የጦር መሳሪያ ንግዶችን ሲያከናውኑ እንደነበር መመልከቱን መግለጹንም አስታውሷል። ሆኖም የሱዳን ውጭ ጉዳይ ሚኒስትር ቃል አቀባይ ሀገራቸው በሌሎች ሀገራት ጣልቃ የመግባት ፍላጎት እንደሌላት በመግለጹ በአዲስ አበባ በኩል የቀረበው ቅሬታ ትክክል እንዳልሆነ እንዲሁም የኢትዮጵያና የሱዳን ህዝብን ተጠቃሚ ለማድረግ ካርቱም ከአዲስ አበባ ጋር ያላትን ግንኙነት የማጠናከር ፍላጎት እንዳላት መናገራቸውን አመልክቷል። በህዝብ ተወካዮች ምክር ቤት በመተከልና ሌሎች አካባቢዎች ተፈጥረው በነበሩ ግጭቶች ከሱዳን ጋር ስሟ የተነሳው ግብጽ በጉዳዩ ላይ እስካሁን ድረስ ምላሽ አለመስጠቷ ነው የተነገረው። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን እየመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የነበርኩት ሃናን ጠሃ ነኝ። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻነላችንን ሰብስክራይብ በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎችን በትኩሱ ያግኙ።